ታሪከኛው ጫጉላ ወጋ ማረኝና ሚስት አሰኘኝና አገባው ደግሼ እንደ ስርዓቱ እሷም ፌሎ ለብሳ እኔም ሱፍ ለብሼ ቀኑዬ ያ ሆኖ ሙሽሪ ተብላ ሙሽራ ተብዬ ለብዙ አመታት የተመኘኋትን አገኘኋት ብዬ ሞልቶላት ምኞቷ ለኔም ቀን ወጥቶልኝ ሰምሮ ደስታዬ ሲባልልን ውለን አሸ ወይና ወይና ሙሽራ በባይ ቀኑ አለቀና ለጫጉላ ተሸኘን ብር አምባር ሊሰበር እኔም ወግ ሊደርሰኝ የጨዋ ባል ልባል እሷም ልትከበር በአበባ ካጌጠው ከተንቆጠቆጠ አልጋችን ስንገባ ትሽኮረመም ጀመር ወይዘሮ ሙሽሪት ሆዴ ልታባባ ትንሽ አሽኮርመሜ አባበልኳትና እሷም ደስ እንዲላት በይ ነይና ጎኔ ጫጉላችን ይጀመር እንተኛ እንጂ አልኳት ፈራ ተባ እያለች ጎኔ ሽኩጥ ብላ ትንሾካሾክ ጀመር አሁን ግን ደክሞኛል ትንሽ እንተኛና ጉልበቴ ይጠንክር አለችኝ ሚስትየው በጫጉላችን ምሽት ልትሸሸኝ ፈልጋ ይሄማ ነውር ነው ቀኑስ ምን ይለናል እያልኩኝ ስጠጋ ደክሞኛል እያልኩ አለች ቆጣ ብላ የኔዋ ሙሽራ ማምረሯ ሲገባኝ ኧረ ስቀልድ ነው አልኩኝ አፈርኩና ውስጤ ርር እያለ ከላየው ሸቴን ፈገግ እያልኩላት አመት ለጠበቀ ስሜቱን ደብቆ ደግሶ ላገባት ጫጉላ ስትከለክል የግፍ ግፍ መሆኑን ኧረ ማን ይንገራት እኔኑ ጠባቂ እኔኑ ናፋቂ አርጋኝ እሷን ቅልፍ ወሰዳት በል ቻለ ወንድሜ ዛሬም ተሸንፈን ማደራችን ነዋ እኛን አስጠብቃ እኛን አስኮርፋ ተኛች ሴትየዋ የማይነጋ የለም እንደምንም ነግቶ አይኔ ተከፈተ ሚስቴ ደረቴ ላይ ተኝታ ሳገኛት ልቤ ተደሰተ ደህና አደርሽ ሚስቴ የኔ አንከራታች የኔ አስጠባቂ አመት ከአንድ ቀን በልቤ የነገስሽ የኔ ተናፋቂ ሚስቴ ግራጎኔ ለሊቱ ተመቸሽ ደረቴስ ተስማማሽ የወደፊት ባልሽ የዛሬ ትራስሽ መሆኔስ ተሰማሽ አልኳት ፈገግ ብዬ ግንባሯን እየሳምኩ ጸጉሯን እያሻሸው እሷም እንድትስቅ ፈገግታዋን እንዳይ ብዙ የተመኘው ሚስቴ ሙሽራዬ እንኳን ፈገግ ልትል ግንባሯን ቆጣጥራ አሞኛል አለችኝ ሳቅ የተለየውን ፊቷን አቆሳጥራ እኔም እንደወጉ ላባብላት ብዬ እቅፍ አረኩና አይዞሽ የኔ ቆንጆ ድካሙ ይሆናል አልኳት ጠጋ አልኩና አንገቷን እየሳምኩ እጇን እያሻሸው ዛሬም እንደገና እንዴት ናፍቀሽኛል የኔ ልዩ ነገር አዲሷ ደስታዬ እኔም ከህመሜ በአንቺ እንደተፈወስኩ እንደሆንሽ ጤናዬ አንቺንም ላክምሽ መድኃኒትሽ ልሆን ፍቀጅልኝ ዛሬ ለድካምሽ ብርታት ለኩርፊያሽ ፈገግታ ልሁንልሽ ፍቅሬ አልኩና ምችት ችት ብዬ ልክ ልጀምር ስል ዋናውን ስራዬን ግን ያለ አይመስለኝም ሳይሸኝ አይቀርም ያ ነገር አለችኝ ፍርሃት በሞላው ቀስ ባለው ድምጿ ጉዴን ነገረችኝ የት አባቱ ሄደ
ማን አባት ወሰደው? ባልሽ ነው ሆኜ አንድም ሰው አላቀም ብለሽኝ አንነብር እኔም ተማምኜ በይ ንገርኝ አሁን ማን ነው ወሰደው? የሚስቴን ብራምባል እኔ ባሉ አያለው ስጠብቅ ከርሜ ይሄን ትልቅ ክብር ዘራፍ ዘራፍ ነው ወንዱ ለካ ተንቅ ያለው በገዛ ንብረቴ ምርጥ ምርጡን ወስደው ተረፍራፊ ሰጡኝ አይ ሞኝነቴ ዘራፍ ነው ወንዱ ዘራፍ ትልቁ ሰው ወይ መደፈሪ እንዴት ብትነቂ ነው ይሄን ትልቅ ወርደት የምትነግሪን ዛሬ እንደ ሞኝ ቆጥረሽኝ ስትዋሽን ከርመሽ መታለሌ ሳንስ ደግሽ ሳገባሽ እንደ ልጅ አገረድ መሽኮርመምሽ ይባስ ጭራሽ ይብስ ብለሽ በጫጉላችን ምሽት ጦሜን አሳደርሽ እሱም አልበቃሽም በጧት ተነስተሽ ጉዴን አረዳሽ እኔን ያስጠበቅሽ ስትዘይ ከርመሽ ከሌላ ሰው ጋራ እኔ ጥሎሽ ስጥል አንቺኑ ፍለጋ ተግቼ ስሰራ አንቺ ከወዴት ነው ክብርሽን የጣልሽው ቆጥረሽ እንደተራ እስኪ በይ ንገሪኝ የለም ያልሽው ጉዳይ ከወዴት እንዳለ አመራለህ ብዬ ያኔ ስላልጠበቅኩ እንደ ቀልድ ነገር ማንም ሰው አላቅም ድንግል ነኝ ያልኩህም በአጋጣሚ ነበር ብላኝ ርፍ አለች ትልቅ ያልኳት ሚስቴ ባንዴ ትንሽ ሆና ያ ሁሉ ድካሜን ያ ሁሉ ናፍቆቴን ቀልድ ስታደርገው አጋጣሚ ብላ ለካ በሚስት ፈንታ ቀልድ አዋቂ ነበር ደግሽ ያገባሁት ከዛሬ ጀምሬ በሳቅ እንደምሞታም ገና አወቅኩት በአጋጣሚ ፍቅር በአጋጣሚ ትዳር በአጋጣሚ ኑሮ በአጋጣሚ ልጆች በአጋጣሚ ፍቺ በአጋጣሚ ዜሮ ሳስበው ሳስበው ለካ እኔም ሳገባ ወግ አምሮኝ ነበረ አምሮኝ አምሮት እውነታውን በዜሮ ሲያበዛው ባዶ ሆኖ ቀረ ልጃገረድ ብዬ ያገባኋት ሚስቴ ሴትዮ መሆኗ ባይዋጥልኝም እያወራረድኩት አለሁኝ በመላ አልፈታት ፈርቼ አላምናት ሰግቼ አለች ከቤቴ ውስጥ ፈት ከምባልስ ደባል ሆኜ ልክረም ነገር እስኪለወጥ Thank you.